በአሜሪካ ቨርጂኒያ ነዋሪ ሆነችው የ15 ዓመቷ ታዳጊ ቤቴልሄም አሰፋ በባህር ዳር ከተማ አስተዳደር ለሚገኘው የዘጌ አጠቃላይ አንደኛ ደረጃ ትምህርት ቤት የመማሪያ ቁሳቁስ ድጋፍ አደረገች። ድጋፉ ትምህርት ቤቱ የነበረበትን የመጽሐፍት እጥረት በመቅረፍ የተሻለ ውጤት ለማስመዝገብ እንደሚያገዝ መምህራንና ተማሪዎች ገልጸዋል። ጌታቸው ገደፈው። በአሜሪካ ሀገር ቨርጂኒያ ኗሪ የሆነችው የ15 ዓመቷ ታዳጊ ቤተልሄም አሰፋ ከዚህ በፊት ለቤተሰብ ጥየቃ ወደ ሀገር ቤት በመጣችበት ጊዜ ባየችው ነገር ልቧ ተነክቷል። ዘጌ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ያለው የመማሪያ ቁሳቁስ እጥረት፣ የተማሪዎችን የመማር ጉጉትና ያለባቸውን የመጽሐፍት እጥረት አይታ ማለፍ አልፈለገችም። ወደ መኖሪያ ሀገሯ አሜሪካ ስትመለስ አንድ ነገር ማድረግ እንዳለብኝ ወሰንኩ ትለናለች። የናሳሰኝ ነገር 2017 ክረምት ላይ መጥቼ ነበረ እና በጣም ብዙ ችግር አየሁ እና በጣም ልቤ ተነካ እና ተሰማው እና ከዛ በኋላ ምን ማድረግ እችላለሁ አስብኩኝ እና ጠየቅኩኝ እና ስንመጣ ፕላን ስናደርግ አንድ ነገር ማድረግ አለብኝ አልኩኝ። በዚህም በጎፈንድሚና በሌሎች አማራጮች ገንዘብ በማሰባሰብ ከ156 ሺህ ብር በላይ የሚገመቱ 982 አጋዥ መጻሕፍትን፣ ኮምፒውተርና ቴሌቪዥን ለዘጌ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ድጋፍ አድርጋለች። ከዛ በኋላ በጣም ላይክ በጎፈንድሚ በአካውንት ገንዘብ አሰባሰብኩኝ እና በትምህርት ቤቴ ሚድሎቲን ሃይ ስኩል እማራለሁ እና በትምህርት ቤቴ ፕሮግራም ሰርቻለሁ። የታዳጊዋን በጎ ተግባር በቅርበት እየደገፉ መሆኑን የሚናገሩት ወላጆቿ እንዲህ አይነት ስራዎችን የሚሰሩ ታዳጊዎችን በማበረታታትና በማስፋት በርካታ ክፍተቶችን መሙላት እንደሚቻል ይመክራሉ። የእሷ ብቻ ዋጋ የለውም፣ ሌሎችም አሁን እንዲከተሉ ነው እና በእርግጠኝነት ከውጭ የሚኖሩ ትውልድ ኢትዮጵያውያን የሆኑ ልጆች እንዲህ አይነት ስራ መስራት ይችላሉ። ይሄ እንግዲህ ምንድነው እነሱንም ያነቃቃል ብለን ተስፋ እናደርጋለን። ቀላልም ለውጥ አያመጣም። እንደዚህ አይነት መጽሐፎች እዚህ ትምህርት ቤት ማግኘት እኛ ስንማር እናቃለን፣ ቴክስትቡክ ወይ ማግኘት አንችልም ነበር እና ይሄ ጀኔሬሽን የሚቀይር ነገር ነው ብዬ ነው ማስበው። እኔ በትምህርት አምናለሁ። ሰው የሚቀየሩ በትምህርት ነው። ባለቤቴም ብዙ ነገር ረድቷታል። እኔ ደግሞ በሀሳብ አይዞሽ ትችያለሽ እና ጀምሪውና በቃ ጀመረችው። ከዛ በኋላ በጥሩ ሁኔታ ሄደላት ብዙ ነገርም እና እኔ ያም ማለት የምፈልገው ለእናቶችም ልጆቻቸውን እንዲያበረታቱ። ድጋፉን የተረከቡት የትምህርት ቤቱ ርዕሰ መምህር ደመቀ ወርቄ የተደረገው ድጋፍ ትምህርት ቤቱ የነበሩበትን የአጋዥ መጽሐፍት እጥረት በመቅረፍ የተማሪዎችን ውጤት ለማሻሻል ትልቅ ሚና እንደሚኖረው ገልጸዋል። በዛሬው ዕለት እንግዲህ ከዚህ የተወለዱ የሆኑ አሜሪካ የሚኖሩ በተለይ ከ156,000 ብር በላይ ወጪ በማድረግ የትምህርት ቤቱ ችግር ለመቅረፍ እንግዲህ ወደ 982 መጽሐፍ አሟልተዋል። ይህ ግብዓት እንግዲህ አጠቃላይ ትምህርት ቤቱ ከመጽሐፍ ከነበረበት ችግር ኦልሞስት 75% የሚሆን አሻሽሎታል ማለት ይቻላል። የትምህርት ቤቱ ተማሪዎች በበኩላቸው በተደረገላቸው ድጋፍ መደሰታቸውንና ለተሻለ ውጤት ለመዘጋጀት እንደሚያግዛቸውም ተናግረዋል። ላይብራሪ አለ፣ መጽሐፍም አለ፣ ግን ስንገባ በቂ መጽሐፍ አናገኝም እና ዛሬ የተደረገው መጽሐፍ በጣም አስፈላጊና ጥሩ ነው ብዬ አስባለሁ። ጥሩ ውጤት እንድናስመዘገብ የሚያደርጉ መጽሐፎች ናቸው እና ምን ይህ ድጋፍ በመደረጉ እኔ በጣም ደስ ብሎኛል። አሁን ይሄ መጽሐፍ በመምጣቱ በጣም ደስ ብሎኛል። ፊት እኔ በተቃራኒ ሽፍት እየገባሁኝ አነብ ነበረ። በደንብ አጋዥ መጽሐፍ ስለሌለ ላይብራሪ ውስጥ ሶስተኛ ለመውጣት በቅቻለሁ። አሁን ግን ብዙ የሚያግዙ መጽሐፎች ስላሉ አንደኛ መውጣት አወጣለሁ እያስባለሁኝ። ታዳጊዋ ከዚህ በፊትም በደብረ ብርሃን መጠለያ ጣቢያ ለሚገኙ ሴት ተፈናቃዮች የንጽህና መጠበቂያ ድጋፍ ያደረገች ሲሆን ወደፊትም በበጎ አድራጎት ስራዋ አጠናክራ ለመቀጠል እቅድ እንዳላትም ተናግራለች።